13ኛው የህዝባዊ ወያኔ ሐርነት ትግራይ ህወሀት ድርጅታዊ ጉባኤ ዛሬ በመቀለ ከተማ መካሄድ ጀምረዋል በጉባኤው የመክፈቻ ንግግር ያደረጉት የድርጅቱ ሊቀመንበር ዶክተር ጽዮን ገብረ ሚካኤል 3 ኛው ድርጅታዊ ጉባኤ ታሪካዊ ውሳኔዎች የሚተላለፉበት እንደሚሆን ተስፋለኝ ብለዋል ጉባኤው የየክልሉና የሀገሪቱ ህዝብ ህዳሴ ማረጋገጫ በመሆኑ ጉዞችንን የተለየ ያደርገዋል ያሉት ዶክተር ደብረ ጽዮን በ ተኛው ድርጅታዊ ጉባኤ በርካታ ውሳኔዎችም እንደሚተላለፉ ጠቅሰዋል በጉባኤው ለትግራይ ክልልና ለኢትዮጵያ የሚጠቅሙ ውሳኔዎች እንደሚተላለፍ ተስፋ አደርጋለውም ብለዋል ሊቀመንበሩ ድርጅታዊ ጉባኤው ከውሳኔዎቹ በተጨማሪም አዳዲስ አመራሮች ወደ ኃላፊነት እንዲመጡ ለማድረግ ምርጫ እንደሚካሄድም ነው ዶክተር ደብረ ጽዮን በንግግራቸው ያመላከቱት አብስተፈል ዝተፈለየ ታሪካዊ ጉባኤ ጉባኤያችን በተለየ ታሪካዊ አጋጣሚ ወቅት እየተካሄደ ያለ ነው በህዳሴ ጉዞችንም የራሱ የሆነ አስተዋጽኦ ያለው የለውጥ ጉባኤ ነው በዚህ ጉባኤ ካለፈው ተምረን ቀጣይ ጉዞችንን አስተካክለን ህዝባችንን ሊጠቅሙ የሚችሉ ውሳኔዎችን የሚወሰኑበት ይሆናል ህወሀት በክልሉ ያለውን የመልካም አስተዳደር ችግር ለመቅረፍ እንዲሁም ህዝቡን ከድህነት ለማውጣት ትግሉን አጠናክሮ ይቀጥላልን ብለዋል በአሁኑ ወቅትም በገጠርና በከተማ የሚኖረው ህብረተሰብ ከድህነትና ኋላ ቀርነት በፍጥነት እየተላቀቀ እንደሚገኝ ና አኗኗሩም ደረጃ በደረጃ እየተሻሻል እንደሚገኝ አስታውቀዋል እየታገልን ያለንበት አላማ ህዝቡን ከድህነት የማላቀቅ ብቻ ሳይሆን በሳይንስና ቴክኖሎጂ የበለጸገች ሀገር ለመፍጠር ነው ያሉት ሊቀመንበሩ የትግራይ ህዝብ በርካ በርካታ ችግሮችን አልፎ ዛሬ ላይ እንደደረሰ ሁሉ አሁን ለተጀመሩ ለውጦች ቀጣይነት ወደፊትም ከህወሀት ጎን እንዲቆም ጥሪያቸውን አቅርበዋል ስታወርቀ ህዝብ ትግራይ የትግራይ ህዝብ የተለያዩ ችግሮችን አልፎ አርቆ ማሰብ በመቻሉ የተለያዩ ድሎችን ማስመዝገብ ችሏል አሁንም በትዕግስት ትግሉን በማስቀጠል የህዝቡን ችግር ለመፍታት የሚያስችል ውሳኔ ጉባኤው እንደሚወስን ትልቅ እምነት አለኝ ህዝቡም እንደ ከዚህ ቀደሙ ከድርጅታችን ጎን በመቆም ጉባኤያችን የተሳካ እንዲሆን ሊያደርግ ይገባል ህወሓት ከሌሎች እህድ ድርጅቶች ጋር በጋራ በመሆን ባደረገው ትግል አሁን ያለው ፖለቲካዊና ኢኮኖሚያዊ ለውጥን ማስመዝገቡን ሊቀመንበሩ ጠቁመዋል ይሁን እንጂ በውጭና በሀገር ውስጥ ህገ መንግስቱንና መንግስትን ለመናድ እየተደረገ ያለውን ሙከራ እንደሚያወግዙም ዶክተር ደብረጽዮን በንግግራቸው አንስተዋል የዜጎች ህገ መንግስታዊ መብትን ከመጣስ ጋር ተያይዞ ብሔርን ከብሔር የሚያጋጩ ኃይሎችን ልንመክታቸው ይገባል ሲሉም ተናግረዋል በቀጣይም የህዝቦችን የእርስ በርስ ግንኙነት ለማጠናከር የተጀመሩ ስራዎች ተጠናክረው እንዲቀጥሉ የሚያስችሉ ስራዎች እንደሚሰሩም አስታውቀዋል እዚ ዝረ ዘሎ ናይ ኩነታት አሁን ያለውን ተስፋና ስጋት ሁላችንም ተባብረን በመታገል የህዝቡ ፍላጎት የሆኑትን ሰላም ልማትና ዲሞክራሲን ማስቀጠል ይገባናል ብሔርን ከብሔር በማጋጨት ሰላማችንን የሚያደፈርሱ አካላትንም በጋራ በመሆን መከላከል ይገባናል በአዲስ አበባና አካባቢዋ ተፈጥሮ በነበረው አለመረጋጋት ለደረሰው የዜጎች ሞትና ጉዳት የተሰማንን ሀዘን እንገልጻለንም ብለዋል ዶክተር ደብረ ጽዮን የኢትዮ ግንኙነት በተመለከተ የኢትዮጵያና ኤርትራ ህዝቦች ያለፈውን የችግር ጊዜ ለመካስ የሚያስችሉ ስራዎች እንደሚሰሩም ገልጸዋል አስራ ሶስተኛው የህዝባዊ ወያኔ ሐርነት ትግራይ ህወሀት በቀጣይ ቀናት በሚያደርገው ውይይት በክልላዊና ሀገራዊ ጉዳዮች በስፋት በመወያየት ውሳኔዎችን እንደሚያሳልፍ ይጠበቃል